ቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ፓትርያርክ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ እና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት የተከበራችሁ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የየሀገረ ስብከቱ ስራ አስኪያጆችና ተወካዮች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ከልዩ አህጉረ ዓለም የመጣችሁ የጉባኤው ተሳታፊዎች፣ በአጠቃላይ በዚህ ዓመታዊና ዓለም አቀፋዊ ስብሰባ ጠቅላላ መንፈሳዊ ጉባኤ ለመሳተፍ በክብር የተገኛችሁ ክቡራንና ክቡራት፣ እግዚአብሔር አምላክ በማይሰፈር ሀብተ ጸጋው ያለፈውን የሐዋርያዊ ተልእኮ ስራችንን ባርኮ እና ቀድሶ ለአዲሱ ዓመት ስላደረሰንና ለዚህ ዓመታዊ ጉባኤ ስለሰበሰበን ስሙ የተመሰገነ ይሁን። አድነን እግዚኦ አምላከነ ወአስተጋባአነ እምአሕዛብ ከመ ንግነ ለስምከ ቅዱስ ወከመ ንትመካ በስብሐቲከ። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰብስበን መዝሙረ ዳዊት 105 ቁጥር 47
የእስራኤል ንጉስና አብይ የነበረው የእስራኤል ንጉስና ነቢይ የነበረው ቅዱስ ዳዊት ይህንን ከዚህ በላይ የተገለጸውን ቃለ መዝሙር ለእግዚአብሔር ሲያቀርብ ዋና ግቡ እግዚአብሔርን ማመስገን እንደሆነ እንገነዘባለን። በገጸ ንባቡ እንደሚታየው የንጉሱ ጸሎት ሕዝቡን ከአሕዛብ መካከል እንዲሰበስብና እንዲሰበስባቸውና እንዲያድናቸው አምላኩ እግዚአብሔርን ይማጸናል። ይህንን ጸሎት ለማቅረብ የፈለገበትን ምክንያት ሲገልጽ ሕዝቡ በአንድነት ሆነው እሱን እንዲያመሰግኑ በምስጋናውም እንዲመኩ ሽቶ እንደሆነ ገልጸዋል። ሁኔታው ይህን የመሰለ ለሕዝብ የመቆርቆርና የማስተንተን መንፈስ ከአንድ የሕዝብ መሪና አስተዳዳሪ እንደሚጠበቅ ፍሬ ነገሩ ያሳያል። ከሁሉ በፊት ግን ለማመስገንም ሆነ ለማምለክ የሕዝቡ ደህንነት እንደሚያስፈልግ፣ ደህንነት ብቻ ሳይሆን አንድ ላይ መሰባሰብም ቅድሚያ የሚሰጠው እንደሆነ ልበ አምላክ ዳዊት ሳይገልጽ አላለፈም። በእርግጥም የሕዝቡ ደህንነት ካልተጠበቀ አንድ ላይ ተሰባስቦም በፍቅርና በህብረት ካልተገኘ ምስጋናም አምልኮም በአግባቡ ሊከናወን አይችልም። ቅዱስ ዳዊት የዚህን አስፈላጊነት መንፈስ ቅዱስ ተገንዝቦ ነው ከአሕዛብ መካከል ሰብስበን አድነንም ከዚያም ስምህን እናመሰግናለን በስምህም እንመካለን ብሎ የጸለየው። ቅዱስ ዳዊት ለሚመራቸው እና ለሚያስተዳድራቸው ሕዝብ እስራኤል መጸለይ ብቻ ሳይሆን የእነሱ ቤዛ ሆኖ እስከ ሞት ድረስ መስዋዕት ለመሆን ምን ተገብሉ እሉ አባግዕ ዘአነ ኖላዊሆሙ ዳይሙ ለትረድ እዴከ ላዕሌየ ወላዕለ ቤተ አቡየ። እረኛቸው ጠባቂያቸው የሆንኩላቸው እነዚህ በጎች ምን አደረጉ? እጅህ በእኔና በአባቴ ቤት ትሁን እንጂ ብሎ አምላኩን የተማጸነ ንጉሥና ነቢይ እንደሆነም ቅዱስ መጽሐፍ ይነግረናል። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ የቅዱስ ዳዊት መንፈሳዊ ተሐውኮና እስከ ቤዛነት የሚዘልቅ የመሪነት ብቃት ለሰው ልጅ በአጠቃላይ በተለይም ለቤተ ክርስቲያን መሪዎች በእጅጉ ያስፈልገናል። ዳዊት ይመራቸው የነበሩ ሕዝቦች መዳንና መሰባሰብ ያስፈልጋቸው እንደነበረ ሁሉ ዛሬም መዳን፣ መሰባሰብ፣ አንድ መሆን የሚያስፈልጋቸው ሕዝቦች አሉን። እነዚህ የምንመራቸው ሕዝቦች ቅዱስ ስሙን እንዲያመሰግኑ በስሙ አምነው እንዲኖሩ እኛ ስለ እነሱ መዳን አዘውትረን መጸለይ አለብን። በአንድነት እንዲሰበሰቡም ማስተማርና መምከር፣ ማስታረቅና ማግባባት አለብን። ቅድስት ቤተ ክርስቲያን ስለ ሕዝቦች ሁለንተናዊ ደህንነት መጸለይ፣ ማስተማርና መምከር ከእግዚአብሔር የተቀበለችው አብይ ተልእኮ ከመሆኑ የተነሳ ዘወትር የምታከናውነው ተቀዳሚ ተግባርዋ ቢሆንም በተለይም አሁን ባለንበት ወቅት በከፍተኛ ደረጃ በጸሎትና
በማስተማር በመምከርና በማስታረቅ ከግታ የምትሰራበት ጊዜ እንደሆነ እንገነዘባለን። ዛሬ ሀገራችን በተስፋና በስጋት መካከል ተወጥራ ያለችበት የቤተ ክርስቲያናችን ማዕከላዊ መዋቅርም በልዩ ልዩ ቡድኖች እየተፈተነ የሚገኝበት አሳሳቢ ወቅት ላይ ነን። በዚህ ፈታኝ ወቅት ቤተ ክርስቲያናችን ትዕግስት ያልተለየው ጥበብና ብልሃት ተጠቅማ ልጆቿን ወደ አንድነት ማሰባሰብ ከምንም በላይ ተቀዳሚ ተግባር አድርጋ መውሰድ ይጠበቅባታል። ብፁዓን ሊቃነ ጳጳሳት፣ ክቡራን እና ክቡራት የጉባኤው ተሳታፊዎች፣ ቤተ ክርስቲያናችን ከእግዚአብሔር የተሰጣት የማስታረቅና የማስተማር የመምከርና የማሰባሰብ ኃላፊነት የምታከናውነው አንዱን በማቅረብ ሌላውን በማራቅ አንዱን በመደገፍ ሌላውን በመንቀፍ ሳይሆን ሁሉም ልጆቿ ናቸውና በእኩልነት፣ በአንድነት፣ በፍቅርና በገለልተኝነት መሆን እንዳለበት መዘንጋት የለብንም። ቤተ ክርስቲያናችን ከፖለቲካ ንክኪ ፍጹም ነፃ ሆና ስራዋን እንድትቀጥል ማድረግ የሁላችንም የቤተ ክርስቲያን አመራሮች፣ አገልጋዮችና ሰራተኞች የውዴታ ግዴታ ነው። ሆኖም ስለ ሰው ልጆች ደህንነትና እኩልነት፣ ሰላምና አንድነት የእግዚአብሔር ቃልን መሰረት አድርጋ በሰፊው የማስተማር ኃላፊነት እንዳለባት መርሳት የለብንም። በሀገራችን እየታየ ያለው ያለ መግባባት መንፈስ በሁለት ምክንያቶች እንደሆነ ይታያል። ይኸውም በአንዱ ወገን የመለያየት ስጋትን የሚከላከል ሲሆን፣ በሌላ ወገን ደግሞ የእኩልነት እጦት ስጋትን የሚከላከል ሆኖ ይስተዋላል። የግራና ቀኙ ስጋት ለምን ይታሰባል ባይባልም መድኃኒት የሌለው ስጋት ይመስል ይህን ያህል መጠራጠሩና መራራቁ ግን ተገቢ ሆኖ አይታይም። ምክንያቱም ሁሉም እንደሚያምንበት የዚህ ፍቱን መድኃኒት እኩልነትን ከአንድነት፣ አንድነትን ከእኩልነት ጋር አጣምሮ መያዝ እንደሆነ አያከራክርምና ነው። ኢትዮጵያውያንም ይህንን ሊዘነጉት አይገባም። ሕዝቡም በዚህ ላይ በሰፊው እንዲያስብበት ያስፈልጋል። ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት የጉባኤው ተሳታፊዎች፣ የሰበካ ጉባኤ ዓላማ ካህናትን፣ ምእመናንንና ወጣቶችን በአንድ ሕጋዊ መዋቅር አደራጅቶ ሃይማኖትን ማስተማር፣ ማስፋፋትና ማስጠበቅ እንደዚሁም የቤተ ክርስቲያን ሀብትና ንብረትን በቅዱስ ሲኖዶስ ማዕከላዊ አስተዳደር በሕግና በስርዓት እየተቆጣጠሩ ለቤተ ክርስቲያን ጉዳይ ማዋል ነው። ከዚህ ውጪ መቼም የትም ቢሆን የቤተ ክርስቲያናችን መዋቅር ተጠብቆ በስሟ የሚሰበሰብ ሀብትና ንብረት ሁሉ በእሷ እውቅናና ጥበቃ ስር ሆኖ የማይከናወን አሰራር ስር እየሰደደ ከሄደ የቤተ ክርስቲያን አንድነት ፈተና ላይ የቤተ ክርስቲያን አንድነት ፈተና ላይ መውደቅ አይቀሬ ነው። ይህ በቤተ ክርስቲያናችን እያቆጠቆጠ የመጣው የሀብት ሽሚያ ክፉ መንፈስ አንዱ ሌላውን እየወለደ ሄዶ ዛሬ የራሳችን ቤተ ክህነት እናቋቁማለን እስከ ማለት ተደርሷል። ይህ ጥያቄ ሊመጣ
የቻለው እውነት ቤተክርስቲያን የቤተ ክህነት ጽሕፈት ቤት ያላቋቋመችበት አካባቢ በኢትዮጵያ ኑሮ ነውን? ክርስቲያን ልጆቿ በሚሰሙት ቋንቋ እንዳይማሩስ እውነት ከልከላ ነውን? መከልከል ቀርቶ መጽሐፉን አስተርጉማና አሳትማ ሳታሰራጭ ቀርታ ነውን? ይህ ሁሉ ፍጹም ሐሰት ነው። ነገር ግን ከዚህ በስተጀርባ ያለው ሐቅ ሌላ ነው። ከቤተ ክርስቲያን ማዕከላዊ የፋይናንስ እይታ ውጭ በቤተ ክርስቲያን ስም የደለቡ ቡድኖች መኖራቸው ስለሚታወቅ እኛም በተመሳሳይ የተለየ ቤተ ክርስቲያን አቋቁመን ሀብት እናድልብ ነው ጥያቄው። ይህ አዝማሚያ የቤተ ክርስቲያናችንን ምጣኔ ሀብት የሚያሽመደምድ አንድነቷንም የሚፈታተን ስለሆነ ሁሉም ወገኖች ለእኛ ማለትን ያቁሙና ለቤተ ክርስቲያናችን የሚለውን ቅን መርህ ይከተሉ። ሁሉም በአንዲት የቤተ ክርስቲያን ማዕከላዊ መዋቅር ስር ሆነው ጥያቄያቸውን በተገቢውና በሕጋዊ መንገድ ማቅረብ ይችላሉ። ከቅን አመለካከትና ከተቆርቋሪነት የሚመነጭ ለቤተ ክርስቲያን የሚጠቅም ከሆነ ሕግና ስርዓትን የተከተለ መዋቅሩን የጠበቀ ጥያቄ ከምዕመናን ካለ አባቶች ለማስተናገድ ዝግጁ የማንሆንበት ምክንያት የለም። ከዚህ ውጭ ግን ከሚያስተዛዝበን በስተቀር የጊዜ ጉዳይ እንጂ አያዛልቅም። ቅዱስ ሲኖዶስም እግዚአብሔር በዳዊት አድሮ እንደተናገረው ሕዝቡን ለመሰብሰብ እንጂ በተለያዩ አደናጋሪ አባባሎች ሕዝቡን በቡድን ሊከፋፍል አልተፈጠረም። ታሪካዊና ሃይማኖታዊ ስህተት እንዳይፈጸም እንጠንቀቅ። የሰበካ ጉባኤ ዓላማና ተልእኮም ሊሳካ የሚችለው በቤተ ክርስቲያን ስም የሚሰበሰበው ማንኛውም ሀብትና ንብረት ቤተ ክርስቲያኒቱ በምታውቀውና በምታጸድቀው እንደዚሁም ማዕከላዊ አሰራርን ጠብቆ በሚፈጸም መንፈሳዊና ማህበራዊ፣ ሃይማኖታዊና ቀኖናዊ፣ ኢኮኖሚያዊና አስተዳደራዊ አሰራር እንጂ የቤተ ክርስቲያንን ሀብት ለመሻማት ጓጉተው በየጊዜውና በየአካባቢው በሚፈጠሩ ልዩ ልዩ ቡድኖች አስመሳይ እናቁላችኋለን ስብከት አይደለም። ስለሆነም ይህ አብይ ጉባኤ ጉዳዩን በአጽንኦት እንዲያጤነው ወቅታዊና አባታዊ መልእክታችን ነው። በመጨረሻም ይህ አብይ ጠቅላላ መንፈሳዊ ጉባኤ የቤተ ክርስቲያናችንን አንድነት የሚያስጠብቅ የሀብቷና የንብረቷ ማዕከላዊ አስተዳደርን የሚያስከብር ነውና የሀገራችን ሰላምና ልማት የሕዝባችን እኩልነት እና አንድነት እንደዚሁም የቤተ ክርስቲያናችን አንድነትና ሀብቷና ንብረቷ ተጠቃሚነት እውን የሚያደርግ አብይና ላዕላዊ ጉባኤ እንደመሆኑ መጠን እነዚህን ተግባራት በማረምና ስርዓት በማስያዝ ረገድ በበጀት ዓመቱ ጠንክሮ እንዲሰራ በማሳሰብ አባታዊ መልእክታችንን እናስተላልፋለን። ዓመታዊውንና ዓለም አቀፉን የሰበካ ጠቅላላ መንፈሳዊ ጉባኤ መከፈቱንም በዚሁ እናበስራለን።
መልካም የተባረከና የተቀደሰ ጉባኤ ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር፣ አሜን። ጥቅምት 5 ቀን 2012 ዓ.ም አዲስ አበባ ኢትዮጵያ።